ምድራዊው ገብርኤል ግን በጣም ይጠላሻል። አንቺ ርሪት ነሽ፣ ይኸው ዝም ብለሻል። ገብርኤል ሲመጣ ከሰማይ ተልኮ ምስጋና አቀረበ ፊትሽ ተንበርክኮ። እመቤቴ ማርያም እኔ ወድሻለሁ፣ ምስጋናሽን ዘወትር እቀኝልሻለሁ። ቤዛዊተ ዓለም እኔስ ስልሻለሁ፣ ምክንያተ ድኅነትሽ እኔሽ ስልሻለሁ። ለነፍሴ ነፍሷ ነሽ እመካብሻለሁ። ቤዛ አብርሃም ሲባል ተቃውሞ አልገጠመው፣ ቤዛ ሙሴ ሲባል ተቃውሞ አልገጠመው። ለድንግል ሲሆን ግን ምነው ዓለም ጨነቀው? በእርግጥ እናውቃለን፣ ትንቢትም ተነግሯል፣ የእባቡን ራስ የሚቀጠቅጠው ልጇ ነው ተብሏል። ስለዚህ አይወዳትም አውሬው ማርያምን፣ ዝም ብሎ ይደክማል ላይቀንስ ክብሯን። አውሬው ተሰጥቶታል የሚሳደብ አፍ፣ እየተሯሯጠ ሰውን የሚለክፍ። አንዴ ሲያሰድዳት አንዴ ሲያስጠማት፣ ምንም አላለችም ድንግለኛ ናት። ዛሬም አልተዋትም የአዳም ጠላት፣ ዛሬም አልተዋትም የአዳም ጠላት። ዓለም እንደው ድኗል በኢየሱስ ሞት፣ እሷም ትባላለች ምክንያተ ድኅነት። ምድራዊው ገብርኤል ግን በጣም ይጠላሻል። አንቺ ርሪት ነሽ፣ ይኸው ዝም ብለሻል። ከተራራው ሀገር ከኤፍሬም ከተማ፣ ከኤልሳቤጥ አንደበት ምስጋና ተሰማ። የጌታዬ እናት እንዴት ትመጫለሽ? አንቺ እኮ ከሴቶች የተባረክሽ ነሽ። ሰላምታሽን ማርያም ጆሮዬ ሲሰማ፣ ጽንሱ ሰገደልሽ አቤት ያንቺ ግርማ። ተናግሮ አናጋሪን ጌታዬ ያዝልኝ፣ ይህንንም እንድል እሱን ያነሳሳኝ። እንዳመሰግናት ምስጢር ግለጥልኝ። ምድራዊው ገብርኤል ግን ከልቡ ይጠላሻል። አንቺ ርሪት ነሽ፣ ይኸው ዝም ብለሻል። የሰማዩ ገብርኤል ያመሰግንሻል፣ የሰማዩ መልአክ በጣም ይወድሻል። እመቤቴ ማርያም እኔ ወድሻለሁ፣ ምስጋናሽን ዘወትር እቀኝልሻለሁ። እመቤቴ ማርያም እኔ ወድሻለሁ፣ ምስጋናሽን ዘወትር እቀኝልሻለሁ። እመቤቴ ማርያም እኔ ወድሻለሁ፣ ምስጋናሽን ዘወትር እቀኝልሻለሁ።